ታክሲ ውስ በጣም ሙዚቃ አለ ያ እንደ ፓርቲ ቤት ያ ባል ከዛ ሁሉም ሰው እንደ ማውራት ማይጀላም ስለዚህ አንዳንድ ጊዜ እኔ ወራጅ እኔስ አልሰማሁ ማክነቱ ሙዚቃ በጣም ባዛ ስለዚህ እኔ ወራጅ ወራጅ ሁሉም ሰው ወራጅ እኔ ምሄድ ያ ስለዚህ ይሄ ሚኒባስ ታክሲ ሙዚቃ ቤት አይደለም ያ እኛ አታክልት ምናምን አይደለም እና ጆሮች አለ ገባ ስለዚህ ፕሊዝ ሙዚቃ ትንሽ ይቀስቀስ ያ